ሰላም ተማሪዎች እንኳን ወደ ገበታ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ይህ ሌክቸር 3 ነው። ዩኒት 2 ፖሊኖሚያል ፋንክሽን ማለት ነው። ዩኒት 1 ላይ ኢንትሮዳክሽን አይተናል። ዩኒት 2 ላይ ደግሞ ኦፕሬሽን ኦፍ ፖሊኖሚያል ፋንክሽን እንዴት ነው መደመር፣ መቀነስ፣ ማባዛትና ማካፈል የምንችለው የሚለውን አይተናል። በዚህ ሌክቸር ደግሞ የምናየው ቴረምስ ኦን ፖሊኖሚያል ፋንክሽን ማለት ነው። 3 ቴረሞች አሉ። ፖሊኖሚያል ዲቪዥን ቴረም፣ ሪሜንደር ቴረም እና ፋክተር ቴረም ማለት ነው። ስለዚህ እነዚህን በደንብ የምናይ ይሆናል ማለት ነው። ሌላው አክቲቪቲዎች እና ኤክሰርሳይሶች እዚህ ጋር መጨረስ የሚችሉትን እዚህ ጋር እንጨርሳለን። የተወሰኑትን ደግሞ ሂንት እንሰጣችሁና እናንተ በግላችሁ ፕራክቲስ አድርጋችሁ ትሰራላችሁ ማለት ነው። ስለዚህ ቴረምስ ኦን ፖሊኖሚያል ነው የመጀመሪያው። ያው ፖሊኖሚያል ዲቪዥን ቴረም ነው። ይሄ እንዴት ነው የሚሰራው? ልክ ማካፈል ማለት ነው። ለምሳሌ አክቲቪቲ አለ። for each of the following divide the number a by number b to find the two numbers q quotient and r remainder with r less than b such that a equals a times b plus r ማለት ነው። if a equals to 88 and b 5 ልክ ለምሳሌ ለa እንስራ። ምንድነው የምታደርጉት? መጀመሪያ ሎንግ ዲቪዥን ተጠቅማችሁ ማካፈል ማለት ነው። 88 divided by 5 ማለት ነው። ዘም ምንድነው የምታደርጉት? ከዚህኛው ነው የምትጀምሩት። 8 ሲካፈል ለ5 አንድ ጊዜ 1 ሲባዛ በ5 5 ማለት ነው። ዘን ትቀንሳላችሁ። 8 ሲቀነስ 5 3 ለ5 አትችልም። ምንድነው የምታደርጉት? 8ን ታወርዳታላችሁ ማለት ነው። ስለዚህ ስንት ይሆናል? 38 ማለት ነው። 38 ሲካፈል ለ5 7 ጊዜ ይደርሳል። 7 ሲባዛ በ5 35 ማለት ነው። ከዛ አሁንም ትቀንሳላችሁ። ከ8 ላይ 5 3 3 - 3 ደግሞ 0። ስለዚህ ይሄን ታገኛላችሁ ማለት ነው። ምንድነው ጥያቄ የተጠየቃችሁት? ፋይንድ ቱ ነምበር q ማለት ምንድነው? 17 ማለት ነው። ኩዌሽንት ኤንድ ሪሜንደር ቀሪ 3 ማለት ነው። ስለዚህ ይሄን ካገኛችሁ በኋላ a = ab + r ብላችሁ ጻፉ ነው የሚለው። a ማለት ስንት ነው? 88 ማለት ነው። 88 ኢኳል ቱ ነው። a ስንት ነው? a ታይምስ b አሁን እዚህ ጋር እቺ q ነች። q ታይምስ b q ማለት 17 ማለት ነው። 17 ሲባዛ በ5 ሲደመር r ማለት ነው ፕላስ r ስንት ነች? 3 ማለት ነው። ይሄ ምን ይባላል? ፖሊኖሚያል ዲቪዥን ቴረም ማለት ነው። ስለዚህ አሁን ፋንክሽን ላይ ደግሞ እንዴት ነው የሚሰራ የሚለውን ቼክ እናደርጋለን ማለት ነው። ተመሳሳይ ነው የምንሰሩት። a አለ b አለ። ስለዚህ 305 ሲካፈል ለ6 ካደረጋችሁ በኋላ ቀሪ ማለት ሪሜንደሩ ከ6 እስከሚያንስ ማለት ነው። ለምሳሌ እዚህ ጋር 5 አገኘን እያለ የሄድና 3 ነው መጨረሻ ላይ 3 ከ5 ስለምታንስ ከዚህ በኋላ ማካፈል አንችልም። በዴሲማል ከሆነ ነጥብ ሰጠን ባለፈው እንዳልኳችሁ 0 ታደርጋላችሁ። 30 ሲካፈል ለ5 6። ስለዚህ 17.6 እናደርጋለን ማለት ነው። ይሄኛው ግን ፖሊኖሚያል ዲቪዥን ቴረም ለማሳየት ስለተፈለገ ቀሪዋን ሪሜንደር እስከምታገኙ ነው ማለት ነው። ቀሪዋን ደግሞ ታገኙት as described here r less than b ሲሆን ነው ማለት ነው። በፋንክሽን ስናየው let's if f of x and d of x are polynomials such that d of x differ from 0 ያው d of x divisor ስለሆነ divisor 0 መሆን አይችልም። ለዛ d of x should be differ from 0 and the degree of d of x is less than or equals to the degree of f of x. degree of d of x ከዲግሪ ኦፍ f of x ምን ሊሆን ይችላል? እኩል ሊሆን ይችላል። ከዛ ውጪ ግን ምን ማድረግ አለበት? ማነስ አለበት ማለት ነው ከf of x። ከr of x ጋር ግን ስታወዳደሩት d of x ምን ማለት አለበት? ከr of x መብለጥ አለበት። ወይም the degree of r of x should be less than the degree of d of x ማለት ነው። ከዛ በኋላ ፋንክሽን ሲሆን እንዴት ነው የምትጽፉት? f of x equals to d of x times q of x plus r of x ይሆናል ማለት ነው። f of x ማለት አሁን ቀደም a እንዳልነው ነው። d of x b ነው። q of x ደግሞ q ኩዌሽንት ማለት ነው። ዘን r of x ሪሜንደር ማለት ነው። where r of x ምንድነው ሊሆን የሚችለው? either 0 ነው ሊሆን የሚችለው or ደግሞ the degree of r of x is less than the degree of d of x ይሆናል ማለት ነው። ስለዚህ r of x ሁለት ነገር አለ። ወይ 0 ይሆናል ወይም ደግሞ ዲግሪው ከማን ማነስ አለበት? ከd of x ማነስ አለበት ማለት ነው።
if the remainder r of x is 0 d of x divides f of x exactly ስለዚህ ነው ትዛላችሁ ሪሜንደሩ ቀሪው 0 ከሆነ ወይም r of x 0 ከሆነ d of x is divides f of x exactly ለምሳሌ 6 ሲካፈል ለ2 3 ይሆንና ቀሪው ስንት ይሆናል 6 ሲካፈል ለ3 2 ቀሪው 0 ነው ማለት ነው ስለዚህ አሁን 3 የ6 አካፋይ ናት ማለት ነው ኤግዛክትሊ አሁን ለዚህ ነው እነዚህ እናያለን ሌላው ፕሩፍ አለ ቴረም ከሆነ ያው ፕሩፍ ያስፈልገዋል the existence of the polynomials q of x and r of x እነዚህ ነው ቼክ የምናደርገው since f of x and d of x are polynomials long division ተጠቅመን of f of x divided by d of x ካረግን በኋላ ምን እናገኛለን q of x ድርሻ ማለት ነው and remainder r of x which with degree of r of x ምንድነው ብለናል ሁሌ less than degree of d of x ነው ወይም ደግሞ r of x 0 ሁለት ኮንዲሽን ያለው r of x ማለት ነው ወይም ሁለት ፕሮባቢሊቲ ያለው ወይ 0 ነው ወይ ደግሞ ዲግሪው less than the degree of d of x ነው የሚሆነው ማለት ነው ስለዚህ አሁን እዚህ ጋር to show the uniqueness of q of x and r of x q of x and r of x የተለያዩ መሆናቸው ማሳየት ነው ያለብን ማለት ነው ኩዌሽንቱና ሪሜንደሩ የተለያዩ ናቸው ባይ ዲፎልት እናቀዋለን ግን how የሚለውን እሱ እናያለን ማለት ነው to prove that q of x and r of x are unique የተለያዩ ናቸው suppose that q prime x እና r prime x are polynomials satisfying f of x ማለት ነው f of x ን satisfy የሚያደርጉ q prime x እና r prime x ብላችሁ ተወስዳላችሁ q of x and r of x commonly ስንጠቀማቸው የነበሩ ናቸው አሁን የምንጠቀማቸው እነሱንም ሁለቱን ተወስዳላችሁ ማለት ነው ከዛ በኋላ f of x ማለት q prime x times d of x plus r prime of x ይሆናል ማለት ነው then r of x ምንድነው ብለናል ሁለት ፕሮባቢሊቲ ያለው either 0 ነው or r prime of x should be less than the degree of d of x the degree of r prime x ከdegree of d of x ምን መሆን አለበት ማነስ አለበት ማለት ነው ከዛ በኋላ ሰብስቲቲዩት ማድረግ ነው ይሄኛው አለ q of x d of x plus r of x equals to f of x ነው f of x ደግሞ ከማን ጋር እኩል ነው ብላችኋል እዚህ ጋር ከq prime x dx plus r prime x ማለት ነው ዘን ይሄን ካደረጋችሁ በኋላ እዚህ ሲምፕላይዝ ዛት f of x ን ከዚህ ጋር ታወጣላችሁ ሁለቱ እኩል ናቸው ማለት ነው ዘን q prime x ን ወደ ሌፍት ሳይድ ተወስዳላችሁ r of x ን ወደ ራይት ሳይድ ማለት ነው ዘን d of x q of x d of x minus q prime dx ይሆናል d of x ዘን d of x ኮመን ካደረጋችሁ በኋላ q of x minus q prime x equals to r prime x minus r of x ፕላስ የነበረችው ከኩልነስ ተሻገር ማይነስ ትሆናለች እዚህ ጋር ፕላስ ነበርሽ ወደዚህ ተሻገር ማይነስ ማለት ነው ከዛ ምንድነው አሁን እዚህ ጋር ማወቅ ያለባችሁ d of x ሌፍት ሳይድ እና ራይት ሳይድ የሚለውን እዚህ ጋር ካውኑ እንትን በሉ ይሄኛው ራይት ሳይድ ነው ይሄ ደግሞ r prime x minus r of x ራይት ሳይድ ነው ማለት ነው if q of x minus q prime x differ from 0 ከሆነ ይሄኛው differ from 0 ከሆነ then the degree of the polynomial on the left side of equation this is greater than or equals to the degree of d of x ይሄ ምንም ኤሌመንታሪ ነው ምክንያቱም q of x minus q prime x ከ0 ከተለየ d of x degree of d of x ምንድነው greater than or equals to the ምንድነው or equals to degree of d of x ይሆናል ማለት ነው ይሄኛው ሙሉ አጠቃላይ ምክንያቱም ይሄ 0 ከ0 ከተለየ ማለት ነው ምክንያቱም d of x ለምሳሌ ዲግሪ 2 ቢሆን q of x minus q prime x ዲግሪ 1 ቢሆን ስለዚህ ይሄን ስታባዙ ዲግሪ ስንት ይሆናል 3 ዲግሪ of d of x ስንት ነው 2 ስለዚህ ዲግሪ of d of x times q of x minus q prime x always ምንድነው greater than or equals to the degree of d of x ይሄ የሚሆነው ግን ምን ከሆነ ነው q of x minus q prime of x differ from 0 ከሆነ ማለት ነው but ምንድነው የሚላችሁ but since the polynomial r prime x and rx are either 0 commonly ናቸው either 0 ነው ሊሆን የሚችለው ወይም ደግሞ have a degree strictly less than d of x ዲግሪው ምንድነው ከd of x ያነሰ ነው የሚሆነው ማለት ነው d of x divisor ስለሆነ ማለት ነው አካፋይ the right hand side of this equation ማለት ነው must be have a degree strictly less than ከማን ያነሰ ነው የሚሆነው ከdegree of d of x ማለት ነው
ዘስ ምንድነው የሚለው unless q of x minus q prime x እኩል ነው 0 ከ0 ጋር እኩል ካልሆነ the degree of the two sides cannot be the same። ይሄ ማለት q of x minus q prime x 0 ከሆነ እኩል ዲግሪ ሊኖራቸው ይችላል። ከዛ ውጪ ግን እኩል የሆነ ዲግሪ አይኖራቸውም ማለት ነው። ስለዚህ ይሄ ምን ያደርጋል? ኮንትራዲክት ያደርጋል ማለት ነው ከሃይፖቴሲሳችን ጋር። therefore q of x minus q prime x equals to 0 ታደርጋላችሁ ማለት ነው። ዘን ምን ይመጣላችኋል? q of x equals q prime of x። this implies that the left hand side of equation ማለት ደግሞ የትኛው equation ነው? this equation ማለት ነው። ስለዚህ q of x minus q prime x 0 ከሆነ 0 ሲባዛ any number 0 ነው። ስለዚህ equals to 0 ስናደርገው ይሄን ምን ይመጣል? ከዚህ ጋር r prime x equal to r of x ይሆናል ማለት ነው። thus the polynomials q prime x and r prime x are ምንድናቸው? ዩኒክ ናቸው ማለት ነው። አሁን እነዚህ ተመሳሳይ ቢሆኑ ኖሮ ምን ይሆን ነበረ? q prime x equals to r prime x ይሆን ነበር ማለት ነው። ወይም q of x equals r of x q prime x ደግሞ ከማን ጋር እኩል ይሆን ነበር? ከr prime x ይሆናል ማለት ነው። ስለዚህ እነዚህ r prime x ከማን ጋር ነው እኩል? ከr of x ነው። q prime x ደግሞ ከq of x ማለት ነው። ስለዚህ ምንድናቸው? ዩኒክ ናቸው ማለት ነው። if the remainder r of x is 0 then d of x divides f of x exactly and we say that the division is exact። ሪሜንደሩ 0 ከሆነ d of x divides f of x therefore ምን እንላለን ማለት ነው? the division is exact እንላለን ማለት ነው። ቀሪው 0 ከሆነ exact እንላለን። ለምሳሌ አሁን እዚህ ጋር for each of the following pairs of polynomials find the polynomial q of x and r of x። ይሄ በጣም ቀላል ነው። f of x ምንድነው? ፎርሙላው d of x plus q of x plus d of x times q of x plus r of x ይሆናል ማለት ነው። f of x ስንት ነው? እዚህ ጋር x cubed minus 1 ነው። d of x x minus 1። አሁን እዚህ ጋር በዚህ ፎርም ለመጻፍ በፊት ያየነው አለ operations of polynomial። ስለዚህ ሎንግ ዲቪዥን ትጠቀማላችሁ ማለት ነው። ሎንግ ዲቪዥን ስትጠቀሙ f of x divided by d of x ታደርጋላችሁ ማለት ነው። ለምሳሌ እዚህ ጋር ስለሰራው እቺ ከዚህ ጋር ላሳያችሁ። x cubed minus 1 divided by x minus 1 ማለት ነው። ስለዚህ x cubed ሲካፈል ለx minus 1 ምንድነው ታደርጉት? x cubed የመጀመሪያውን ሌክቸር ቱ ማየት እዚህ ጋር ጥሩ ነው። ይሄኛው ግልጽ ካልሆነላችሁ ኦቨር x ካረጋችሁ በኋላ ከዚህም 1 አለች -1 ከዚህም -1 ታደርጋላችሁ ማለት ነው። ስለዚህ ይሄኛው x ስኩዌር ይሆናል። ከታች ያለው ደግሞ x the power of 0 x the power of 0 ደግሞ 1 ማለት ነው። ወይም ባንድ ትቀንሳላችሁ። x the power of 5 over x the power of 3 ብትባሉ ይሄም ሲምፕል ነው። ኦቨር x the power of 3 ከተባለ ከ5 ላይ 3 መቀነስ ማለት ነው። ስለዚህ x the power of 2 ይሆናል ማለት ነው። እንደዛ ያርጋችሁ ማካፈል። ስለዚህ x ስኩዌር -1 ሲካፈል ለዚህ እናደርጋለን። ስለዚህ ሃይስት ዲግሪውን እንወስዳለን። x ስኩዌር ሲካፈል ለx x ስኩዌር ይሆናል። ዘን n በዚህ ታባዛላችሁ። x ስኩዌር ሲባዛ በ-1 ማይነስ x ስኩዌር አለ። x ስኩዌር ሲባዛ በx x ስኩዌር። ስለዚህ ማይነስ ታደርጉና x ስኩዌር ማይነስ x ስኩዌር ይጣፋል 0 ይሆናል። ይሄ ማይነሱ ፕላስ ይሆናል ማለት ነው። ስለዚህ ምን ቃላችሁ? x ስኩዌር ማይነስ 1 አሁንም x ስኩዌር ዲግሪው ከx ስለሚበልጥ ታካፍላላችሁ ማለት ነው። x squared divided by x you get x plus x ማለት ነው። then x times -1 minus x x times x x squared። ስለዚህ አሁን ማይነስ ታረጉታላችሁ። ይሄኛው ፕላስ ይሆናል። ይሄ ይጣፋላችኋል። then ምን ይሆናል? x ይቀራል ማለት ነው። x minus 1 x minus 1 divided by x minus 1 1 አንድ ጊዜ ማለት ነው። አንድ ሲባዛ በ-1 -1 አንድ ሲባዛ በx x ስለዚህ ማይነስ ታረጉታላችሁ። ይሄ ፕላስ ይሆናል። -1 + 1 0 x - x 0። ስለዚህ አሁን ይሄ ምንድነው? ኤግዛክትሊ ዲቫይድ ሆኗል ማለት ነው። ስለዚህ x - 1 ዲቫይድስ f of x ኤግዛክትሊ እንላለን ማለት ነው። እንደዚህ ከሆነ ምንድነው የምትሉት? d of x divides f of x exactly ወይም ደግሞ the division is exact እንላለን ማለት ነው። በተመሳሳይ ሁለተኛውን በዛ መስራት ትችላላችሁ። this f of x divided by x square minus 1 አሁን -2x cubed divided by x square minus 2
ኤክስ ይሆናል ማይነስ ነው። ማይነስ 2x ታይምስ ኤክስ ስኩዌር ማይነስ 2x ስኩዌር ይሆናል። ማይነስ ኦፍ ማይነስ አድርጋችሁ እንደያረ ምን ይላል ይጣፋል ማለት ነው። ማይነስ ኦፍ ማይነስ ካንስል አውት ይደረጋል። በተመሳሳይ እዚህ ጋር እንደዚህ አድርጎ ሰርቶላችኋል። እነዚህም ፕራክቲስ አድርጓቸው። ማይነስ 2x ስኩዌር ዲቫይድድ ባይ x ስኩዌር ማይነስ 2x ይሆናል። ማይነስ 2x ታይምስ x ማይነስ 2x ስኩዌር ይችኛው ደግሞ ማይነስ 2x ታይምስ 1 ማይነስ ታይምስ ማይነስ ፕላስ ስለዚህ ፖዚቲቭ ይሆናል። እነዚህ ካንስል አውት ይደራረጋሉ። ማይነስ ፕላስ ይሆናል ማለት ነው። ይሄ ማይነስ ነው። ማይነስ ኦፍ ማይነስ ፕላስ ይሆናል። ይሄ ማይነስ ይሆናል ማለት ነው። ስለዚህ እነዚህ ካንስል አውት ይደራረጋሉ። ዘን ኤክስ ስኩዌር ይሆናል ማይነስ 3x ማይነስ 2x ማይነስ 5x ይሆናል። ዘን 7 ከዛ ደግሞ ይሄ ሲካፈል ለዚህ ስንት ጊዜ ይደርሳል? አንድ ጊዜ ይደርሳል። አንድ ሲባዛ ማይነስ 1 ማይነስ 1 አለ 1 ታይምስ x ስኩዌር ዘን ማይነስ ይሄኛው ደግሞ ምን ታደርጉታላችሁ? ፕላስ ዘን እነዚህ ካንስል አውት ይደራረጋሉ። ማይነስ 5x እንዳለ ይወርዳል። ዘን 7 ፕላስ 1 8 ስለዚህ አሁን የዚህ ዲግሪ ስንት ነው? 1 ነው። የዚህ ዲግሪ 2 ስለዚህ አሁን ዲቪዥናችሁን እዚህ ጋር ነው የምታቆሙት ማለት ነው። ስለዚህ you have remainder the remainder is 0 the remainder is minus 5x plus 8 እንደዚህ ከሆነ ምንድነው the division is not exact ማለት ነው። ስለዚህ እነዚህን በተመሳሳይ ጥያቄ በተመሳሳይ ሜትድ መስራት ነው። for each of the following pairs of polynomials find the equations q of x and the remainder r of x that satisfies the polynomial division theorem አሁን እቺኛዋ x - 1 አለ d of x f of x ደግሞ ተሰጥቷቸዋል። ስለዚህ ነው ሎንግ ዲቪዥን መጠቀም ነው። አሁን ምንድነው የምታደርጉት 6x² - 2x + 3 divided by x - 1 x - 1 ከዛ በኋላ በምን ፎርም ትጽፉታላችሁ? f of x = d of x times q of x plus r of x ይሆናል ማለት ነው። በተመሳሳይ ለዚህኛው x³ + 4x² + 8x + 6 divided by ታደርጉና በሎንግ ዲቪዥን x² + 2x - 1 ማለት ነው። -1 እንደዚህ ካደረጋችሁ በኋላ እዚህ ጋር የምታገኙት ቁጥር q of x ይሆናል። ከታች መጨረሻ ላይ የምታገኙት ደግሞ r of x ይሆናል ማለት ነው። ስለዚህ በተመሳሳይ እንደዚህ አድርጋችሁ ማካፈል ትችላላችሁ። f of xን ተመሳሳይ -x⁴ divided by ታደርጉና x + 2 አሁን ስታካፍሉት ምን ይሆናል? -x³ ይሆናል። x³ then -x³ times 2 -2x³ ማለት ነው። -2x³ then -x³ times x -x⁴ ከዛ ማይነስ ታደርጉት ማይነስ ኦፍ ማይነስ ይሄ ፕላስ ይሆናል። ይሄኛው ፕላስ ይሆናል። ስለዚህ እነዚህ ካንስል አውት ይደራረጋሉ። 2x³ ቀረ ማለት ነው። 2x³ divided by x ፕላስ ታደርጉና 2x² ይሆናል። አንድ መቀነስ ማለት ነው። አንድ ስኩዌር ነው የምትቀንሱ። አንድ x ስትቀንሱ 2x² ይሆናል። 2x times 2 4x² ይሆናል። 4x² then 2x times x ደግሞ 2x³ ማለት ነው። 2x³ then ማይነስ a ፕላስ ነበር ማይነስ ይሆናል። ስለዚህ ካንስል አውት ይደራረጋሉ። ስለዚህ ትቀጥላላችሁ ማለት ነው። ዲግሪው ከ1 እስከሚያንስ እዚህ ጋር ዲግሪው 1 ነው። ስለዚህ ሪሜንደሩ ዲግሪው ከስንት ማነስ አለበት? ከ1 ማነስ አለበት ማለት ነው። ያ ማለት ኮንስታንት እስከሚሆንላችሁ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ሌላው ሁለተኛው ቴረም ምንድነው? ሪሜንደር ቴረም ነው። ሪሜንደር ቴረም ምንድነው የሚለው ፋይንድ ለምሳሌ እቺኛውን አክቲቪቲውን መጀመሪያ ቀድመን እንያት። ፋይንድ ዘ ሪሜንደር when the polynomial f of x is divided by the polynomial x minus c for the given number c. compare the result obtained with f of c. አሁን f of c ማለት ያው በፊት ታውቁታላችሁ። ወይም f of x ስንል f of x ፋንክሽን ይሰጣችኋል። ከዛ f of c ሲላችሁ x ላይ ማንን ተኩ ማለት ነው? cን ተኳት ማለት ነው። አሁን እዚህ ጋር c ስንት ነች? -2 እዚህ ጋር ስትተኩ f of x አሁን f of -2 ይሆናል ማለት ነው። f of -2 ስታደርጉት -2 ተተካላችሁ። -2 ስኩዌር ሲሆን 4 ነው። 4 አለ ሲቀነስ ማይነስ ኦፍ ማይነስ ይሆናል ማለት ነው። ማይነስ አለ x ስንት ናት? ማይነስ ኦፍ ማይነስ
ፕላስ ይሆናል ማለት ነው። ስለዚህ +2 + 3 ይሆናል ማለት ነው። ስለዚህ ይሄ ስንት ይመጣል? 4 ሲደመር 2 6 9 ይሆናል ማለት ነው። ሌላው ደግሞ ምንድነው ያለው? አካፍሉ ብሏቸዋል። x - c አሁን እቺኛን በደንብ መያዝ አለባቸው። ቀጣይ በደንብ እናያታለን። ማይነስ c ስንት ነች? -2 ማለት ነው። ስለዚህ x ማይነስ ኦፍ ማይነስ ፕላስ ይሆናል። ስለዚህ x +2 ማለት ነው። ስለዚህ የተሰጣችሁን ፋንክሽን ለማን ታካፍሉታላችሁ? ለx +2። ይሄን ስታካፍሉት የምታገኙት ቀሪ ስንት ነው ሊሆን የሚችለው? 9 ነው የሚሆነው ማለት ነው። ለምሳሌ እቺኛዋን እስከ መጨረሻው እንስራት። ትንሽ መጻፊያዋ ታስቸግራለች እንዳልኳችሁ። ሌላ ጊዜ ድጋሚ ሰርተን ፖስት እናደርግላችኋለን። ስለዚህ አሁን ምን እንደምታደርጉት x ስኩዌር ማይነስ x + 3 ዲቫይድድ ባይ x + 2 ማለት ነው። x + 2 ስለዚህ x ስኩዌር ነው። ለx ታካፍሉት x ጊዜ ይደርሳል። x ታይምስ 2x x ታይምስ 2x ይሆናል ፕላስ ማለት ነው። x ታይምስ x ደግሞ x ስኩዌር ይሆናል ማለት ነው። ዘን ማይነስ ስታደርጉት የማይነስ ይሆናል፣ a ማይነስ ይሆናል። እነዚህ ካንስል አውት ይደራረጋሉ። ማይነስ x ማይነስ 2x ምን ይሆናል? ማይነስ 3x ፕላስ 3 ማለት ነው። ዘን ማይነስ 3x ዲቫይድድ ባይ x ማይነስ 3 ይሆናል። ማይነስ 3 ማይነስ 3 ታይምስ 2 ማይነስ 6 ማይነስ 3 ታይምስ x ማይነስ 3x ከዛ ስትቀንሱት ማይነስ በማይነስ ታባዙት ፕላስ ይሆናል። ኤም ፕላስ ይሆናል። ስለዚህ ማይነስ 3x ካንስል አውት ይደራረጋሉ። 3 ሲደመር 6 9 ይሆናል ማለት ነው። ስለዚህ f ኦፍ ሲን ስተኩ የምታገኙት ሪሜንደር ነው ማለት ነው። ስለዚህ f ኦፍ ሲ ስተኩ 0 ከመጣ ኤግዛክትሊ ይካፈላል ማለት ነው። 0 ካልመጣ ደግሞ ኤግዛክትሊ ዲቫይድ አይሆንም ማለት ነው። ስለዚህ ሪሜንደር ቴረም ዘ ሰምቲንግ ምንድነው ስቴት የሚያደርገው? ሌት f ኦፍ x be a polynomial of degree greater than or equal to 1 ዲግሪው ከአንድ እኩል ወይም ከአንድ እና ከአንድ በላይ ከሆነ ማለት ነው። and let c be any real number c any real number ነች። if f of x is divided by the linear polynomial x minus c a linear function ነው we know that then the remainder is f of c ሪሜንደሩ ቀሪው ምንድነው የሚሆነው? f of c ነው የሚሆነው ማለት ነው። ልክ እዚህ ጋር እንደሰራ ነው። f of -2 ስተኩ 4 መጥቷል። እዚህ ጋር ስኩዌር ስታደርጉት 4 ማይነስ 2 4 ሲደመር 2 6 6 ሲደመር 3 9 ስለዚህ f of c ማለት ምንድነው ማለት ነው? ሪሜንደር ነው ማለት ነው። f of c 0 ከመጣ ኤግዛክትሊ ዲቫይድ ይሆናል። f of c ዲፈር ፍሮም 0 ከሆነ ደግሞ ኤግዛክትሊ ዲቫይድድ አይሆንም ማለት ነው። ሌት ሳይ አሁን ጥያቄ ላይ f of x is exactly divided by x minus c ከተባላችሁ f of c ስንት ነው ተብሏል ማለት ነው? 0 ነው ማለት ነው። ኤግዛክትሊ የምትል ይቺ በጣም ትልቅ የሆነ ሚኒንግ አላት። ስለዚህ እሷን መያዝ ይኖርባችኋል ለቀጣይ ጥያቄዎች። ፕሩፍ ማድረግ ይቻላል። ይሄኛውንም ሌትስ f of x አለ is divided by x minus c linear function ማለት ነው። the remainder is always a constant ሪሜንደሩ always ምንድነው? ኮንስታንት ነው የሚሆነው ማለት ነው በx minus c ምክንያቱም የሪሜንደሩ ዲግሪ ከማን ማነስ አለበት? ከd of x የዚህ ዲግሪው 1 ነው ካል ሪሜንደሩ ዲግሪ 0 ነው ማለት ነው። ዲግሪ 0 ማለት ደግሞ ኮንስታንት ነው ማለት ነው። ስለዚህ ቀሪው always ኮንስታንት ነው። ስለዚህ ኢምፕሩቭ እናደርጋለን ማለት ነው። because we continue to divide until the degree of the remainder is less than the degree of the divisor degree of divisor 1 ነው። ስለዚህ ከአንድ እስከሚያንስ የምንሰራ ከሆነ the remainder should be constant ማለት ነው። then f of x equals to x minus c times q of x plus k ይሆናል where k is constant። ስለዚህ አሁን f of c ስንተካ ምን ማግኘት አለብን? k ማግኘት አለብን ማለት ነው። this equation holds for every real number x thus it holds when x equals to c አሁን x equals to c ወይም f of c ስንተካ ምን ይሆናል? f of c equals to f of c ማለት ምን ማለት ነው? x ቦታ ላይ c ተኩ ማለት ነው። ስለዚህ c ትሆናለች ማለት ነው። እቺ c - c q of x የሚለው ቦታ ላይ ኩዌሽንት ነው።
ኮኤፊሺየንት ኢን ተርምስ ኦፍ ኤክስ። ስለዚህ እነዚህ እኩል ስለሆኑና ዜሮ ስለሆኑ ችግር የለውም። እዚህ ጋር ግን ማንን ነው መተካት ያለባችሁ? ሲን። ልክ እዚህኛው ላይ መጨረሻ አስተካክሎታል። እዚህ ጋር ግን ኤክስ የምትባል ሪሙቭ መሆን አለባት። ምክንያቱም በኤክስ ቦታ ማንን ተኩ ተብላችኋል? ሲን። ስለዚህ 0 ታይምስ ኪ ኦፍ ኤክስ ፕላስ ኬ 0 ታይምስ ኤኒ ነምበር 0 ነው። ስለዚህ ኤፍ ኦፍ ሲ ስንት መጣ ማለት ነው? ኬ መጣ ማለት ነው፣ ኮንስታንት። ኢት ፎሎውስ ዛት ዘ ቫልዩ ኦፍ ዘ ፖሊኖሚያል ኤፍ ኦፍ ኤክስ at x equals to c is the same as the remainder k ይሆናል ማለት ነው። obtained when you divided f of x by x minus c ችሚያዝ አለባችሁ። በኳድራቲክ የምታካፍሉት ከሆነ ግን ኮንስታንት ላይሆን ይችላል፣ ሊኒየር ፋንክሽን ይመጣል ማለት ነው። ምክንያቱም ዲግሪው ምን መሆን አለበት ብለናል? ከዲግሪ ኦፍ ዲቫይዘር should be ማነስ አለበት። ስለዚህ ኳድራቲክ ከሆነ x ስኩዌር ከሆነ ሊኒየር ሊሆን ይችላል፣ ኮንስታንት ሊሆን ይችላል፣ ወይም ዜሮ ፋንክሽን ሊሆን ይችላል ማለት ነው ሪሜንደሩ። ሌላው ኤግዛምፕል አለ። in each of the following pairs of polynomials use the remainder theorem to find the remainder when f of x is divided by d of x። ያን ሪሜንደር ቲዮረም ተጠቀሙ ከተባላችሁ በጣም ሲምፕል ሜተድ ነው የምትጠቀሙት ማለት ነው። ምንድነው ፎርሙላው? x - c ነው። አሁን ትልቁ ሚናችሁ እዚህ ጋር ነው፣ ሲን ማወቁ ነው እናንተ። አሁን እዚህ ሪሜንደር ቲዮረም ላይ ፕሩፍ ለማድረግ ወይም በዛ መሰረት ለመስራት what is the value of c። አሁን እዚህ ጋር c ስንት ነው? x + 1 ነው d of x። ስለዚህ እኛ ደግሞ የምንፈልገው x - c ነው። ስለዚህ c ስንት ናት ከተባላችሁ x minus of -1 ይሄ ማለት ከዚህ ጋር እኩል ነው፣ ምክንያቱም ማይነስ ኦፍ ማይነስ ፕላስ ይሆናል። ስለዚህ ሲ ስንት ናት ማለት ነው? -1። በዚህኛውም ለመያዝ ከፈለጋችሁ ማለት ነው። ኤክስ -2 የተባላችሁ ኤክስ -2 ከተባላችሁ ሲ 2 ነች፣ ኤክስ -1 ሲ 1 ነች፣ ኤክስ +1 ሲ -1 ነች። ኤክስ +3 ብትባሉ ሲ ስንት ትሆናለች? -3። ልክ ወይም በሲምፕል ሜተድ ጀስት ለመያዝ አንዳንድ የምንጠቀማቸው ሜተዶች ስላሉ ማለት ነው። ዲ ኦፍ ኤክስ ኤክስ +1 ከተሰጠ ሲ የዚህ ተቃራኒ ትሆናለች ማለት ነው። አሁን እዚህ ጋር ፕላስ ነው፣ ስለዚህ -1 ትወስዳላችሁ። እዚህ ጋር ማይነስ ስለሆነ +2 ትወስዳላችሁ። እዚህ ጋር ማይነስ ስለሆነ +1 ትወስዳላችሁ። እዚህ ጋር ፕላስ ስለሆነ -1፣ እዚህ ጋር ፕላስ ስለሆነ -3። ስለዚህ እንደዚህ አድርጋችሁ ምን መፈለግ ትችላላችሁ? ሲን ማለት ነው። ሲን ካገኛችሁ በኋላ ሪሜንደር ቲዮረም ከተጠየቃችሁ ምንድነው የምታደርጉት? ኤፍ ኦፍ ሲ መተካት ማለት ነው። ለምሳሌ እዚህ ጋር ሲ -1 ነች፣ -1 እዚህ ጋር ትተካላችሁ ማለት ነው። 2 ታይምስ -1 ኪዩድ ሲሆን ማይነስ ነው የሚሆነው። -1 ታይምስ -1 ፕላስ ይሆናል፣ ታይምስ -1 ማይነስ ይሆናል። ስለዚህ -2 ይሆናል ማለት ነው። ፕላስ 5 ይሆናል ይሄኛው፣ -3 ታይምስ -1 ማለት ነው፣ ፕላስ 2። ስለዚህ እነዚህ ካንስላት ይደራረጋሉ። 5 ሲቀነስ 3 2 ማለት ነው። ስለዚህ ቀሪው ስንት ነው? 2። ብታካፍሉት ይሄንንም ቀሪውን የምታገኙት ስንት ነው? 2 ማለት ነው። ስለዚህ ሪሜንደር ቲዮረም ተጠቅማችሁ ከተባላችሁ ቀጥታ ሲን አይደንቲፋይ ካደረጋችሁ በኋላ ኤፍ ኦፍ ሲ መፈለግ ነው ማለት ነው። በተመሳሳይ እነዚህንም እንደዚህ መስራት ነው። ቱን ትተካላችሁ እዚህ ጋር 2 to the power of 4 plus 3 2 to the power of 4 ማለት 2ን 4 ጊዜ ማባዛት ማለት ነው። 2 በ2 4 4 በ2 8 8 በ2 16። ስለዚህ 16 ሲደመር 3 19 ይሆናል ማለት ነው። እንደዚህ ያደርጋችሁ ሰብስቲቱት ታደርጋላችሁ then you can find the remainder ማለት ነው። ስለዚህ ኤክሰርሳይሶችን በተመሳሳይ ነው የምትሰሩት ማለት ነው። ዋናው የእናንተ ሚና ምንድነው እንዳልኳችሁ ሲን አይደንቲፋይ ማድረግ ነው። ለምሳሌ ኤክሰርሳይዝ 2.11 in each of the following use the remainder theorem to find the remainder when f of x is divided by d of x f of x ሲካፈል ለf of x እንትን ለd of x f of x ምንድነው ብለናል? equals to q of x times d of x plus r of x ስለሆነ ስለዚህ ሲን አይደንቲፋይ ማድረግ ሲ እዚህ ጋር ምንድነች አሁን ኦፖዚቱን ወሰዱት ስላልኳችሁ በዛ መሰረት መስራት ማለት ነው። እዚህ ጋር ሲ ስንት ናት? -2 ፕላስ አይደል? ፕላስ ከሆነ ማይነስን ተወስደ ማይነስ ታርጉታላችሁ። እዚህ ጋር -1 ነው ፕላስ 1 ይሆናል። እዚህ ጋር ፕላስ ነው -1 ይሆናል። እዚህ ጋር ማይነስ ነው ፕላስ 1/2። ስለዚህ ሲን እቺን መተካት ማለት ነው። ለምሳሌ እዚህ ጋር 1/2 ስተኩ 1/2 ታይምስ 1/2 ታይምስ 1/2 1/8 ይሆናል ማለት ነው። 1/8 ማይነስ 2 ማለት ደግሞ 16/8 ማለት ነው።
16 ሲካፈል ለ2 8 ስለሆነ ስለዚህ ስንት ይመጣል መጨረሻ ላይ 6 ሲቀነስ 1 አድርጋችሁ ማይነስ 15/8 ይመጣል ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ ማለት ነው። ሌላው እንደዚህ አይነት ጥያቄዎች መጠየቅ ይቻላል። ለምሳሌ when f of x ማለት ነው ይሄ 3x cubed minus 4x squared plus b minus 5 is divided by x minus 2 the remainder is 0 10 find the value of b በቃ አሁን ምንድነው የሲን ዋጋ ማወቅ ከናንተ የሚጠበቀው ትልቁ ሚናችሁ እሷ ነች። x minus 2 የተባለ c ስንት ናት? እዚህ ጋር ማይነስ ስለሆነ ፕላስ ፖዚቲቭን ትወስዳላችሁ ማለት ነው። ስለዚህ ምን ተብሏል? f of c ስንት ነው ተብሏል? f of c equals to 10 ነው ማለት ነው። ከዛ በኋላ you can find b ስለዚህ f of x አለ እዚህ ጋር ኤግዛምፕሉ ላይ በደንብ ተሰርቷል። x minus 2 ነው ስለዚህ c ስንት ነች? 2 ነች ማለት ነው። ፖዚቲቭ 2 ነው። ስለዚህ በx ቦታ ላይ ማንን ትተካላችሁ? 2ን ስተኩ ስንት ነው የሚመጣ ተብሏል? 10 ነው የሚመጣ ብሏቸዋል። ስለዚህ ይሄን ሰብስቲቲዩት ታደርጉ b + 3 ያግኝቷል። መጨረሻ ላይ ሲምፕሊፋይ አድርጉ ዘን ከማን ጋር እኩል ነው? ከ10 ጋር። ስለዚህ b + 3 = 10 ስለዚህ እቺን 3ን ከእኩልነት ታሻግሩ ማይነስ ትሆናለች። b = 10 - 3 ዘን b is 7 ማለት ነው። ተመሳሳይ find the value of a and b አንደም ሁለት ጥያቄዎች ነው ጠይቃችሁ a እና b when x cubed plus x squared plus bx minus 9 is divided by x plus 1 and x minus 2 ስለዚህ ሁለት ኢኩዌሽን ታወጣላችሁ ማለት ነው። እንዴት ነው የምታወጡት? እዚህ ጋር c ስንት ነች? -1 ተሰጥቷቸዋል። እዚህ ጋር c 2 ተሰጥቷቸዋል ማለት ነው። f of የመጀመሪያውን ስትወስዱ x plus 1 ወይም f of -1 ስንት ነው? ቀሪው 4 ነው ማለት ነው። ከ4 ጋር ኢኩዌት ታደርጉታላችሁ። x minus 2 f of 2 ስትወስዱ ደግሞ ቀሪውን ከማን ጋር ኢኩዌት ታደርጋላችሁ? ከ-5 ጋር ሪስፔክቲቭሊ ማለት ነው ማለት ነው በቅደም ተከተል። ስለዚህ x plus 1 ለ4 ነች x minus 2 ደግሞ ለ-5 ማለት ነው። ዘን ምንድነው የምታደርጉት? ይሄን ሰብስቲቲዩት ታደርጋላችሁ። መጀመሪያ f of -1 ሰብስቲቲዩት ታደርጓላችሁ። f -1 ሰብስቲቲዩት ታደርጉ -1 cubed plus a into -1 square plus b into -1 -9 ማይነስ ከሆነ ብዙ ጊዜ ብራኬት ተጠቀሙ። አሁን እዚህ ጋር በፍጥነት ስትጽፉ -1 cubed ስታደርጉት ኢንኬዝ -1 ይመጣላችኋል። ለዚህኛው -1 ስኩዌር ብታደርጉት ግን -1 ስኩዌር ስታደርጉት 1 ብላችሁ -1 ነው የምታደርጉት ማለት ነው። ግን በቅንፍ ናት። -1ን ኦልዌይስ በቅንፍ አድርጉ። ኔጌቲቭ ካለ ኦልዌይስ ቅንፍ ውስጥ ብታደርጉት ምክንያቱም ፓወር ስታደርጉት የጋራ ትሆናለች ማለት ነው። -1 ስኩዌር ማለትና -1 በቅንፍ አድርጋችሁ ስኩዌር ማለት በጣም ልዩነት አለው። ስለዚህ ይሄኛው ማይነስ ይሆናል -1 ማለት ነው። ይሄኛው ደግሞ -1 ስኩዌር ነው ኢቭን ስለሆነ አሁን እቺ 2 4 6 8 ምናምን ከሆነ -1 ዘ ፓወር ኦፍ ኢቭን ነምበር ፖዚቲቭ ይሆናል ማለት ነው። ስለዚህ a ይሆናል። ይሄኛው b ታይምስ -1 ማይነስ b ይሆናል ማለት ነው። ማይነስ 10 አሁን እቺ እንዴት ነው? እቺ -1 ነች። -1 -9 -10 ስለዚህ አንድ ኢኩዌሽን ያገኛችሁ ማለት ነው። ይሄ ከማን ጋር ነው እኩል የምታደርጉት? ከ4 ጋር። ስለዚህ a minus b minus 10 equals to 4 እቺ ከእኩልነት ታሻግሯት ፕላስ ትሆናለች። a minus b equals to 14 ማለት ነው። በተመሳሳይ f of x divided by x minus 2 ተብላችኋል። ቀሪው ስንት ነው? -5 ስለዚህ c ስንት ናት? እዚህ ጋር የዚህን ተቃራኒ ስትወስዱ 2 ስለዚህ 2 ፖዚቲቭ ቱ ነው ሰብስቲቲዩት ታደርጉት ማለት ነው። 2 cubed plus a times 2 square plus b times 2 -9 ስለዚህ 4a plus 2b -1 ይሆናል። ይሄን ከ-5 ጋር ኢኩዌት ታደርጉታላችሁ። 4a plus 2b equals to -4 ዘን ምን ማድረግ ትችላላችሁ? ሁሉንም በ2 ማካፈል ማለት ነው። 4 ሲካፈል ለ2 2 2 ሲካፈል ለ2 1 b እንዳለች ሆና ማለት ነው። -4 divided by 2 -2 ከዛ በኋላ ምን ታደርጋላችሁ? እነዚያውን ሁለት ኢኩዌሽን አገኛችሁ ማለት ነው። ሁለት አናውን አለ ሁለት የማይታወቁ አሉ። ሁለት ኢኩዌሽን አላችሁ። አንድ ኢኩዌሽን ሁለት አናውን ካለው ሶልቭ ማድረግ አይቻልም። ጀስት በገስ እንትን ያደርገናል ካልሆነ ዛት ማች አይቻልም።
እዚህ ጋር ግን ሁለት አናውን አለ፣ ሁለት ቫሪያብል አለ፣ ሁለት ኢኩዌሽን አለ። ስለዚህ ስንት አይነት ሜቶድ አለ እነዚህ ኢኩዌሽኖችን ለመፍታት? ሶስት አይነት ካስተዋሳችሁ፣ ኤሊሚኔሽን አለ፣ ግራፊካል ሜቶድ እና ሰብስቲቱሽን ሜቶድ። ሰብስቲቱሽን ሜቶድ ማለት ኤ ኢን ተርምስ ኦፍ ቢ ትገልጹታላችሁ። ኤ ኢኳልስ ቱ 14 ፕላስ ቢ ካደረጋችሁ በኋላ ኤ ቦታ ላይ 14 ማይነስ ቢ መተካት ማለት ነው። ኤሊሚኔሽን ሜቶድ ማለት ደግሞ አሁን እነዚህ ሁለቱን ትደምራላችሁ ማለት ነው። ኤ ፕላስ 2a 3a ይሆናል። አንዱ እንዲጣፋ ማድረግ። አሁን እዚህ ጋር ባይ ኬዝ ማይነስ ቢ እና ቢ ስለሆኑ ይጣፋሉ ማለት ነው። ዘን 14 ፕላስ ማይነስ 2 ኢኳልስ ቱ 12 ማለት ነው። ዘን ዲቫይድድ ባይ 3 ይሄ ኤሊሚኔሽን ሜቶድ ነው እንዳልኳችሁ። እነዚህ ካንስል አውት ይሆናል። ስለዚህ ኤ ኢኳልስ ቱ 4 ኤ 4 ከሆነ ቢ ምን ይሆናል? እዚህ ጋር 4 መተካት 4 ይሆናል። ይሄን ከእኩልነት ስታሻገሩት ማይነስ ይሆናል 10 ዘን ኔጌቲቭ በኔጌቲቭ ታባዙት ቢ 10 ይሆናል ማለት ነው። ስለዚህ ኤ 4 ቢ 10 ይሆናል ማለት ነው። በኤሊሚኔሽን ሜቶድ ነው የሰራው እዚህ ጋር። ዩ ካን ዱ ባይ ሰብስቲቱሽን ሜቶድ። ስለዚህ የኛው ቴረም በጣም ጥሩ ቴረም ነው ማለት ነው። በደንብ ማወቅ ያለባችሁ እዚህ ጋር ለምሳሌ እነዚህን ጥያቄዎችን ፕራክቲስ አድርጓችሁ እንዴት እንደምትሰሩ የተወሰነ ሂንት እንሰጣችኋለን። when f of 5x cubed minus bx squared plus 8x minus 1 is divided by x minus 1 the remainder is 15 find the value of b። በተመሳሳይ ነው የምትሰሩት። ሲ ስንት ናት ነው እዚህ ጋር ትልቁ ጥያቄ። ሲ ስንት ናት ነው እዚህ ጋር ማይነስ 1። ከዛ በኋላ ማይነስ 1 ማን ጋር መተካት ነው? ኤክስ ላይ። ማይነስ ስለሆነች ስተኩ ግን ምን መጠቀም አለባችሁ? should use bracket። ስለዚህ ማይነስ 1 ኪዩብድ ይሆናል። ኤ ማለት 5 ይሆናል ማለት ነው። ማይነስ 5 ማይነስ ቢ ስኩዌር ስለሆነ ፖዚቲቭ ነው የምትሆነው። ማይነስ ቢ እንዳለ ይሆናል። 8 ታይምስ ማይነስ 1 ማይነስ 8 ይሆናል። ማይነስ 1 ኢኳልስ ቱ 15 then you can find b ማለት ነው። ሁለተኛው ጥያቄ ደግሞ ልክ እንደ ሁለተኛው ኤግዛምፕል ነው። find the value of a and b such that ax cubed minus bx squared plus 5x minus 2 is divided by x minus 1 and x plus 1 the remainder is 4 and 6 አሁን ሪስፔክቲቭሊ ይሄን በቅደም ተከተል ነው የምትጠቀሙት። x minus 1 ነው። ስለዚህ c አንድ ነች እዚህ ጋር ደግሞ x plus 1 ነው። c minus 1 ነች ማለት ነው። ስለዚህ f of 1 ከማን ጋር እኩል ነው? ከ4 ጋር እኩል ነው። f of ማይነስ 1 ደግሞ ከማን ጋር እኩል ነው? ከ6 ጋር። ስለዚህ ሁለት ቫሪያብል አላችሁ፣ ሁለት ኢኩዌሽን አላችሁ ማለት ነው። ስለዚህ ከሁለቱ ሜትድ ወይ ሰብስቲቱሽን ሜትድ ወይ ኤሊሚኔሽን ሜትድ ተጠቅማችሁ you can find the value of a and b ማለት ነው። ኤሊሚኔሽን ሜትድ ማለት ቅድም እንዳየነው ካንስል አውት እንዲደራረጉ። ካንስል አውት የማይደራረጉ ከሆነ እናንተ በፈለጋችሁት ቁጥር አንዱን ኢኩዌሽን ማባዛት ትችላላችሁ። ለምሳሌ ይሄኛውን ስናይ ኤ አለ፣ 2a አለ፣ ማይነስ ቢ አለ፣ ቢ አለ፣ 14 አለ፣ እዚህ ጋር ማይነስ 2 አለ። መጀመሪያ ላይ አስዩም ፕላስ የሆነ ቢሆን ኖሮ ይሄኛው ካንስል አውት እንዲደረግልኝ ምን ላድርግ የሚለውን ታስባላችሁ ማለት ነው። ካንስል አውት እንዲደረግ እንዲሆን በማይነስ ባባዙ፣ ኤን በማይነስ ኤን በማይነስ ኤን በማይነስ ባባዙ ይሄኛው ፕላስ ይሆናል። ስለዚህ ትደምራላችሁ ማለት ነው። ኤ ፕላስ ማይነስ 2 ማይነስ ይሆናል። ቢ በማይነስ ቢ ካንስል አውት ይሆናል። 14 ፕላስ 2 16። ስለዚህ ኤሊሚኔሽን ማለት አንዱ እንዲጠፋላችሁ አንዱን ኢኩዌሽን በሆነ ቁጥር ታበዛላችሁ ማለት ነው። አይዘር በፖዚቲቭ አይዘር በኔጌቲቭ። ስታባዙ ግን ሁሉንም ተርሞች ማባዛት ይኖርባችኋል ማለት ነው። ሰብስቲቱሽን ከሆነ ደግሞ ኤ ኢን ተርምስ ኦፍ ቢ ወይም ቢ ኢን ተርምስ ኦፍ ኤ ከገለጻችሁ በኋላ ከአንዱ ኢኩዌሽን ጋር ዘን ዩ ዊል ሰብስቲቱት ኦን ዘ ሰከንድ ኢኩዌሽን ማለት ነው። ስለዚህ ይሄን ይመስላል ማለት ነው። የመጨረሻው ቴረም ፋክተር ቴረም ነው። ፋክተር ቴረም ከማየታችን በፊት remember that in the case of multiplication of polynomials we multiply two or more polynomials to find another polynomial። ይሄኛው ማባዛት ጋር ይገናኛል። ፋክተር ማለት ምንድነው? ማካፈል። ለምሳሌ የስድስት ፋክተሮች ማን ናቸው? 3 እና 2 ሲባዛ በ3 አርጌ መግለጽ እችላለሁ ማለት ነው። ወይም ደግሞ 6ን ምን ብዬ መግለጽ እችላለሁ? 1 ሲባዛ በ6። ይሄ ፋክተራይዜሽን ማለት ነው። ለምሳሌ የሆነ ኢኩዌሽን ይሰጣችኋል፣ እሱን ፋክተራይዝ አድርጉት ከተባላችሁ በማባዛት አባዟቸው ማለት ነው። ማን ከማን ቢባዛ ነው ኤን
ፋንክሽን የሚሰጠኝ የሚለው ነው ማለት ነው። ስለዚህ ፋክተር ቴረም ከማን ጋር ይገናኛል? ከመልቲፕሊኬሽን ጋር የተወሰነ ይገናኛል ለማለት ነው ይሄኛውን ያመጣው። ፎር ኤግዛምፕል x + 1 በቀነፍ ታይምስ 2x - 1 ምን ይሆናል? 2x² - x - 1 ይሆናል ማለት ነው። ስለዚህ ይሄንን ፋክተራይዝ አድርጉ ብትባሉ ወዴት ነው የምትጽፉት? ወደዚህ ነው ትጽፉታላችሁ ማለት ነው። the polynomial 2x² - x - 1 is called the product ይባላል። ብዜት ማለት ነው ወይም መልቲፕል ይባላል። x + 1 እና 2x - 1 ደግሞ ምን ይባላሉ? ፋክተርስ ወይም ደግሞ መልቲፕላየርስ ማለት ይቻላል። ተባዥ ለምሳሌ 2 ሲባዛ በ3 ፋክተር አካፋይ ናቸው ወይም ደግሞ ተባዥ ናቸው። 6 ደግሞ ብዜት ፕሮዳክት ማለት ነው። ስለዚህ እዚህ ጋርም x + 1 and 2x - 1 is ፋክተር ናቸው። the factor of 2x² - x - 1 ማለት ነው። 2x² - x - 1 ማለት ደግሞ the product of x + 1 and 2x - 1 አድርጋችሁ ኤክስፕረስ ማድረግ ይቻላል። ፋክተሪንግ a polynomial means writing it as a product of its polynomial factor። ስለዚህ በምን መግለጽ ነው? ለምሳሌ ፋክተር አድርጉት ማለት ፋክተሪንግ ኤ ፖሊኖሚያል ማለት ለምሳሌ ወይም ፋክተሪንግ 10 ማለት አሁን ለምሳሌ 10 ፋክተር አድርጉ ብላችሁ 10 ኢኳልስ ቱ ምን ብላችሁ መጻፍ ነው? 2 ታይምስ 5 ሊሆን ይችላል 1 ታይምስ 10 ብላችሁ ሊሆን ይችላል ማለት ነው። ስለዚህ the following theorem is known as ምን ይባላል? ፋክተር ቴረም ይባላል ማለት ፋክተር ቴረም ማለት in short expressing the polynomial in products of its polynomial factor ማለት ነው። ፖሊኖሚያል ፋክተር ምንላቸው አሉ። ስለዚህ በእነሱ ፕሮዳክት ፎርም መጻፍ ነው ማለት ነው። እነሱን የተወሰኑ እናያለን። ለምሳሌ አክቲቪቲ አለ let f of x cubed plus 4x² plus x minus 6 ቢሆን find f of 1 ይላል። f of 1ን ፈልጉ ከተባላችሁ አሁን ምንድነው x ቦታ ላይ አንድ ተኩ ማለት ነው። ስለዚህ 1 ኪዩድ ሲሆን አንድ ነው። 4 ታይምስ 1 1 ዘን ፕላስ 1 ይሆናል። ይሄ 1 4 ነው። this is 1 this minus 6 ስለዚህ 1 ሲደመር 4 5 ሲደመር 1 6 6 ሲቀነስ 6 0 ይሆናል ማለት ነው። find the quotient q of x and the remainder r of x. find f of x when f of x is divided by x minus 1. አሁን r of x ምንድን ነው የሚመጣው? 0 ነው የሚመጣው። ምክንያቱም c ስንት ናት እዚህ ጋር ማይነስ ከሆነ ፕላሱን ሰዱ ስላልኳችሁ 1 f of 1 እዚህ ጋር ስንተካ ስንት መጥቶልናል? 0። ስለዚህ አሁን ይሄን ሎንግ ዲቪዥን ተጠቅማችሁ ምን ማድረግ ነው? ለx minus 1 ማካፈል ማለት ነው። ስታካፍሉት ቀሪው ስንት ይመጣል? 0 ይመጣል ማለት ነው። express f of x as f of x into x minus 1 times q of x plus r of x ነው የሚላችሁ። r of x ቀሪ ነው 0 ነው የሚመጣው። x minus 1 ዲቫይዘር ነው። q of x ደግሞ ኩዌሽንት ስታካፍሉ የምታገኙት ማለት ነው። is x minus 1 is a factor of f of x ይላችኋል። yes ምክንያቱም f of 1 ምን መጥቷል? 0 መጥቷል ማለት ነው። ለምሳሌ 6 እኩል ነው 2 ሲባዛ በ3 ካል አካፋይ ነው ከተባለ ምን መሆን አለበት? ቀሪው 0 መሆን አለበት ማለት ነው። ለምሳሌ 4 የ6 አካፋይ ናት ብትባሉ አይደለችም ነው የምትሉት። 2 ግን የ6 አካፋይ ነች፣ 3 የ6 አካፋይ ነች። በተመሳሳይ x minus 1 ለዚህ f of x ምንድነች? አካፋይ ነች። ለምን ከተባላችሁ f of c 0 መጥቷል ማለት ነው። ስለዚህ ፋክተር ቴረም እንዴት ነው ስቴት የሚያደርገው? አሁን አንደርስታንድ ካደረጋችሁት let f of x be a polynomial of degree greater than or equals to 1 ይሄ ሁሉም ላይ አለ and let c be any real number c ማንኛውንም real number ነች if f of c equals to 0 ከሆነ x minus c is a factor of f of x ነው ትላላችሁ ማለት ነው። f of c ስንት ከመጣ 0 ከመጣ x minus c is factor of f of x። ይሄን ሪቨርስ አድርጋችሁም በሌላ አገላለጽ ስትገልጹት if x minus c is a factor of f of x x minus c f of x አካፋይ ከሆነ f of c ምን ይመጣል ማለት ነው? 0 ይመጣል ማለት ነው። ስለዚህ ተመሳሳይ ነው። f of c 0 ከመጣ x minus c አካፋይ ነው ወይም ደግሞ x minus c f of x አካፋይ ከሆነ f of c ምን ይመጣል ነው? 0 ይመጣል ማለት ነው። ስለዚህ ይሄኛው ዛት ማች እንትን አይደለም ፕሩፍ ማድረግ ይቻላል ቴረም ስለሆነ ማለት ነው። ልክ እንደ ሌሎች እንደሰራናቸው suppose c is a real number ነው and f of c equals to 0 and consider the polynomial x minus c
አለች እቺ ሊኒየር ማለት ነው ፋክተር ሲ አለች ኤፍ ኦፍ ሲ አሲዩም 0 ብለን እንትን ያልነው ባይ ዘ ፖሊኖሚያል ዲቪዥን ቴረም አሁን አንድ ቴረም አይተናል እዚህ ከእቺኛው አንድ ቴረም ነች ፖሊኖሚያል ዲቪዥን ቴረም when polynomial f of x divided by x minus c there exists unique polynomial q of x and r of x አለ ማለት ነው ይሄኛው የመጀመሪያው ቴረም ካስተዋሳችሁ ማለት ነው ስለዚህ f of x ማለት x minus c times q of x plus r of x ይሆናል ማለት ነው ስለዚህ ምንድነው የሚለው እሱ q of x እና r of x አሉ ማለት ነው ዩኒክ የሆኑ q of x እና r of x አለ በሆነ ቁጥር ስናካፍለው ይሄንን ፋንክሽን ወይም polynomial function f of x divided by x minus c there is q of x and r of x ማለት ነው where r of x equals 0 or the degree of r of x is less than the degree of x minus c 1 ስለዚህ ከማን ማነስ አለበት ካንድ አንድ ማነስ አለበት ማለት ዲግሪው የዚህ አንድ ከሆነ የዚህኛው ዲግሪ ካንድ ማነስ አለበት ማለት ነው but the degree of r of x less than 1 means degree of r of x 0 ነው ማለት ነው ቅድም እንዳልኳችሁ then r of x is constant polynomial function ነው ማለት ነው therefore r of x ምንድነው constant ነው since f of c ማለት ምንድነው እዚህ ጋር substitute ሲደረግ c minus c into q of c plus r of c አሁን በx ቦታ ማንን ነው substitute ያደርገው c ማለት ነው ስለዚህ ይሄ ምን ይመጣል 0 ስለዚህ r of c ምን ይመጣል 0 equals to k ማለት ነው k constant thus ምንድነው r of x equals 0 and this implies f of x equal to x minus q of x then x minus is factor of f of x ነው ማለት ነው ስለዚህ ለf of x x minus c ምንድናት ፋክተር ነች ማለት ፋክተር ስለሆነች ምኑ 0 ሆኗል r of x is 0 suppose c is a real number x minus c is factor of f of x then there is a polynomial q of x አለ quotient ማለት ነው such that f of x እንዴት ነው ኤክስፕረስ የምታደርጉት x minus c times q of x ማለት ነው from this f of c substitute ብታደርጉ ምን ይመጣል 0 ይመጣል ማለት ነው ይሄ ምን ቴረም ነው ከሶስቱ ውስጥ ፋክተር ቴረም ማለት ነው ሪሜንደር ቴረም አለ ሪሜንደር ቴረም f of c ነው ሰብስቲቲዩት የምታደርጉ ሰብስቲቲዩት አድርጋችሁ 0 ከመጣ ማለት ነው ፋክተር ቴረም ተመሳሳይነት አላቸው ኤክስፕረሽናቸውም በተመሳሳይ ማለት ነው ሪሜንደር ቴረም እና ፋክተር ቴረም አንዳንዴ እኩል የምንጠቀምበት ሚንስ ይኖራል ለምሳሌ show that x plus 2 is a factor of f of x በፋክተር ቴረም ከተባላችሁ c ስንትና እዚህ ጋር -2 ስተኩ ስንት ይመጣል 0 ስለዚህ አሁን -2 ስተኩ ምን ይሆናል x plus 2 ነው ፕላስ ከሆነ -2 ሰዱ ብያችኋለሁ ስለዚህ -2 ነች f of c ማለት f of -2 ማለት ነው ስለዚህ x ላይ -2 ስተኩት -2 ስኩዌር ሲሆን ፖዚቲቭ ይሆናል ፖዚቲቭ 4 5 times -2 -10 a 6 ስለዚህ 4 ሲደመር 6 10 ሲቀነስ 10 0 then by factor theorem x plus 2 is a factor of x square plus 5x plus 6 ነው ማለት ነው በተመሳሳይ ይሄንንም ቼክ ማድረግ ይቻላል show that x plus 1 and x minus 2 are factors but x plus 2 is not factor of function f of x ማለት ነው ይሄንን በተመሳሳይ ነው c እዚህ ጋር ስንት ነች -1 እዚህ ጋር c ስንት ናት +2 እዚህ ጋር c ስንት ናት -2 ስለዚህ እነዚህን ሰብስቲቲዩት አድርጋችሁ 0 ከመጣ ፋክተር ነው ሌላ ቁጥር ከመጣ ግን it is not factor ማለት ነው ስለዚህ እነዚህን በተመሳሳይ መስራት ትችላላችሁ ማለት ነው ሌላው ጥያቄዎች አሉ እነዚህንም በተመሳሳይ ነው የምትሰሩት which of the following is a factor of f of x x cubed plus 2x squared minus 5x plus 6 ከሚከተሉት ውስጥ የዚህ ፖሊኖሚያል ፋንክሽን ፋክተር የሆነ የትኛው ነው እዚህ ጋር c ስንት ነች ማይነስ ስለሆነ 1 ማለት ነው 1ን ሰብስቲቲዩት ታደርጋላችሁ የዚህኛው ደግሞ ቼክ ለማድረግ ማይነስ ስለሆነ አሁንም 2ን ሰብስቲቲዩት ታደርጋላችሁ እዚህ ጋር ደግሞ +1 ስለሆነ -1ን ሰብስቲቲዩት ታደርጋላችሁ እዚህ ጋር ደግሞ ፕላስ ስለሆነ -2 ስለዚህ እነዚህን ቁጥሮች በx ቦታ ላይ ሰብስቲቲዩት ታደርጉ 0 ካመጡላችሁ ለምሳሌ አንድን ሰብስቲቲዩት ታደርጉ 0 ከመጣ x - 1 is the factor of function f of x ማለት ነው ሌላው in each of the following determine where
x minus c is a factor of f of x if c equal to 1 አሁን c አንድ ስትሆን ፋክተሩ ማን ይሆናል ማለት ነው x minus 1 ይሆናል ማለት ነው ስለዚህ d of x ምንድነው x minus 1 ወይም the is factor of f of x ነው የሚለው ስለዚህ c ደግሞ አሁን እዚህ ጋር ማይነስ ነው ማይነሱን ስታኩት ምን ይሆናል x plus 1 over 2 1 over 2 ማለት ነው then c ፖዚቲቭ ነው ተሰጣችሁ ስለዚህ እዚህ ጋር x minus c ይሆናል ማለት ነው እንደዚህ c ማሳየው ቁጥሮችን ነው የምትተኩት in show the following determine whether x minus is a factor of f of x if c equals 1 አሁን c አንድ ሲሆን በተመሳሳይ መስር ሰብስቲቱት ታደርጋላችሁ 0 ይመጣል ወይስ አይመጣም ይሄንን በተመሳሳይ ስለዚህ እንደዚህ አድርጋችሁ you can proof ማለት ነው ፋክተር ነው ወይስ አይደለም የሚለውን ማለት ነው ሌላ አካፍላችሁም ቼክ ማድረግ ትችላላችሁ በሎንግ ዲቪዥን ግን that much ያን ያክል ጊዜ መውሰድ አይጠበቅባችሁም ሌላው ይችኛው አይነት ኤግዛምፕል በጣም ፕራክቲስ ማድረግ ይኖርባችኋል find the number k such that x plus 1 is a factor of kx cubed plus 2x squared minus 3kx plus 2 x plus 1 የዚህ ፋክተር መሆኑን ፋክተር ነው ተብላችኋል ፋክተር ነው ከተባላችሁ f of c ምንድነው 0 እቺኛው ነው ፋክተር ከሆነ ወይም exactly divided by ከተባላችሁ f of x is exactly divided by x plus 1 ከተባለ f of minus 1 0 ነው ማለት ነው ስለዚህ ጋር ፕላስ ስለሆነ c ምንድነው ተወስዷት minus 1 ተወስዳላችሁ ማለት ነው ስለዚህ minus 1 substitute ታደርጉ you can find k ማለት ነው አሁን minus 1 ታደርጉ ይሄ ማይነስ ይሆናል minus k ይሆናል ትንሽ ለመስራት ስኩዌር ነው ስለዚህ ፕላስ 2 ይሆናል እዚህ ጋር ደግሞ x ማይነስ ስለሆነ ማይነስ ኦፍ ማይነስ ፕላስ ይሆናል ፕላስ 3k ፕላስ 2 ኢኳልስ ቱ 0 ማለት ነው ስለዚህ እኩል ነው 0 ካረጋችሁ በኋላ ላይክ ተርሞች መሰሰ ማይነስ k ፕላስ 3k 2k ይሆናል እዚህ ጋር አለ minus 2 plus 2 4 ስለዚህ 4 ከኩል ታሻግራላችሁ minus 4 ይሆናል ከዛ ለሁለት ታካፍሉት ይሄ k ይቀራል then minus 4 divided by minus 2 minus 2 ይሆናል ማለት ነው minus 4 divided by 2 minus 2 ስለዚህ k ታገኛላችሁ ማለት ነው find the value of a and b in the polynomial x cubed plus x squared plus bx plus 6 such that x plus 1 and x minus 2 is are factors factor ናቸው ከተባለውን ምንድነው እንዳልኳችሁ f of c 0 ነው ማለት ነው ስለዚህ ሁለት ኢኩዌሽን ታገኛላችሁ ሁለት ቫሪያብሎች አሉ a and b then you can get two equations from x plus 1 and x minus 2 in this case c is minus 1 and in this case c is 2 then you substitute find f of minus 1 and f of 2 then you get two equations and you can find a and b ስለዚህ f of minus 1 0 ነው ብሎ ይነሳል ከዛ ሰብስቲቱት ሲያደርግ ምን አገኘ a minus b equals to minus 5 equation 1 አገኘ ዘን x minus 2 ፋክተር ነው ስለተባለ f of 2 0 ነው እቺ ማይነስ ስለሆነች ፖዚቲቭ ነው ተወስዷት ስለዚህ f of 2 4a plus 2b plus 14 ይሆናል ዘን 4a እዚህ ጋር 4a plus 2b equals to minus 14 አሁን እዚህ ጋር ምን ማድረግ ትችላላችሁ ሁለት በሁለት ማካፈል ይቻላል ሁሉንም ነው ግን ሁሉንም ተርሞች ማለት ነው 4 ሲካፈል 4a divided by 2 4 ሲካፈል ለ2 2a ይሆናል 2b divided by b 2b ይሆናል minus 14 divided by 2 minus 7 ስለዚህ ልክ በቀደሙ በተመሳሳይ ምንድነው የምትጠቀሙት ኤሊሚኔሽን ሜተድ ማለት ነው አሁን minus b እና b ምን ያደርጋሉ ካንስል አውት ይደራረጋሉ እቺ በዚህ ትጣፋች ስለዚህ ቁልቁል ተደምራላችሁ a plus 2a 3a ይሆናል ማለት ነው 3a equal to minus 15 plus minus 7 minus 12 ማለት ነው ስለዚህ divided by 3 elimination method እኔ እሷን ሞር ሪኮመንድ አደርጋቸዋለሁ አኔ ተመሳሳይ ባይሆን ቀድም እንዳልኳችሁ አንዱን ኔጌቲቭ እንዲሆን ማድረግ ማለት ነው በሆነ ቁጥር አባስታችሁ እኩልና ኔጌቲቭ እንዲሆኑ ማድረግ ከዛ እንዲጣፍላችሁ then minus 12 divided by 3 minus 4 ይሆናል ማለት ነው a minus 4 ከሆነ b ስንት ይሆናል
ከዛ አንዱ ጋር ወይ እዚህ ጋር ሰብስቲት ታደርጉታላችሁ። ኤ -4 ነው እዚህ ጋር ስለሚቀል እዚህ ጋር ሰብስቲት ስላደርገው -4 ማይነስ ቢ ኢኳል ቱ -5 ማለት ነው። ስለዚህ እቺን ከእኩልነት ታሻግሯት -b እኩል ነው ካደረጋችሁ በኋላ -5 + 4 ስለዚህ -b ኢኳልስ ቱ -1 ይሆናል ማለት ነው። -1 ስለዚህ በኔጌቲቭ ማባዛት ትችላላችሁ ወይም በኔጌቲቭ ማካፈል ትችላላችሁ። ካንስል አውት ይደራረጉና b 1 ይሆናል ማለት ነው። ስለዚህ እነዚህን እንደዚህ ያርጋችሁ መስራት ትችላላችሁ ማለት ነው። ኤክሰርሳይዝ 2.14 in each of the following find the number key that satisfies the given condition ይላችኋል። a ምንድነው? x - 2 is a factor of 2x³ plus kx² plus 5x - 1 ማለት ነው። ፋክተር ነው ከተባለ f of c ምንድነው ብያችኋለሁ? 0። ስለዚህ አሁን እዚህ ጋር c ስንት ነች? ኔጌቲቭ ነው የተሰጣችሁ፣ ፖዚቲቭ ይሆናል። ስለዚህ f of 2 እናንተ ትጨርሱታላችሁ። f of 2 ስንት ነው የሚሆነው? 0 ይሆናል ማለት ነው። then you substitute 2 instead of x ቦታ ላይ 2 ማስገባት። እዚህ ጋር ምን ይሆናል? 2 times 2 cubed plus 2 times 2 square plus 5 times 2 minus 1 equals to 0 ማለት ነው። ለምሳሌ እዚህ ጋር 2 ሲባዛ 2 4 4 በ2 8 8 በ2 16 16 ሲደመር 4x ሲደመር 4k ሲደመር 5 ሲባዛ 2 10 ሲቀነስ 1 እኮ ነው 0 ዘን ቁጥሮችን ወደ ቀኝ ትራንስፈር በማድረግ ማን ማግኘት ትችላላችሁ? you can find the value of k ማለት ነው። ሁለተኛ b ላይ ምንድነው? x + 3 is a factor of x the power of 4 plus 2k x³ minus x² minus 5kx plus 6 ይላችኋል። ይሄም ተመሳሳይ ነው። c ስንት ናት ነው? ከዚህ ውስጥ እናንተ ማወቅ የሚጠበቅባችሁ c ስንት ነች? ፕላስ ስለሆነ ይሄ ማይነስ ትሆናለች። ስለዚህ f of -3 ነው የምትወስዱ ማለት ነው። f of -3 ሰብስቲቲዩት ስታደርጉ ስንት ይመጣል? 0 ይመጣል። 0 ሲመጣላችሁ you can find the value of k ማለት ነው። ሁለተኛ find the value of a and b። እነዚህ አሁን ኤሊሚኔሽን ሜተድ ነው የምትጠቀሙት ማለት ነው። ቅድሙ a x the power of 4 plus x³ minus 2b x² minus 11x plus 6 says that x plus 1 and x minus 2 are factors። x plus 1 እና x minus 2 እንደናቸው ፋክተር ናቸው ማለት ነው። ስለዚህ ከዚህኛው አንድ ኢኩዌሽን ታገኛላችሁ። from this you can find another equation, then you can equate the two equation either substitution or elimination, and then you can find the value of a and b. In this case c is -1, in this case c is 2. Then you can say that f of -1 equals to 0. From this you can get equation 1. Yeah, then f of -2 ስለነበረች ፖዚቲቭ ነው የምትወስዱት። ማይነስ ከነበረ ፖዚቲቭ ከነበረ ማይነሱ f of 2 ስንት ይሆናል? 0። ይሄ ደግሞ ምንድነው? ኢኩዌሽን 2 ማለት ነው። ስለዚህ ሁለት ኢኩዌሽን አላችሁ፣ ሁለት ቫሪያብል አላችሁ። then you can find the value of a and b ማለት ነው። ከዚህ ውስጥ አሁን ፋክተር ቴረም ማወቃችሁ የሚጠቅማችሁ ምንድነው? f of c አሁን ሊኒየር ፋንክሽን ፋክተር ነው ከተባለ f of c is 0 f of c 0 ነው ማለት ነው። f of c 0 ነው ካላችሁ ሲን መጀመሪያ ከዲቫይዘር አካፋይ ያለ ከሱ ጋር ካወጣችሁ በኋላ you can substitute on the original polynomial function and then you can find the value of a and b ማለት ነው። ስለዚህ ቴረሞች እነዚህን ይመስላሉ ማለት ነው። ስለዚህ ቴረሞችን በደንብ እዩዋቸው። ቀጣይ ደግሞ ሌክቸር 4 ነው። ሌክቸር 4 ላይ ስለ ዜሮ ኦፍ ፖሊኖሚያል ፋንክሽን እነዚህ ደግሞ ዜሮ የሚያመጡት እናያለን። ሎኬሽን ቴረም የሚባል አለ። እንዴት ነው ሶሉሽን መፈለግ የምንችለው የሚሉትን እናያለን ማለት ነው። ራሽናል ሩት ቴስት የሚባል አለ። እነዛም በቀጣይ ሌክቸር 4 ላይ እናያለን ማለት ነው። ስለዚህ ኮንቲኒየስ ነው። መጀመሪያ ኢንትሮዳክሽን ማወቅ አለባችሁ። ከዛ በኋላ ኦፕሬሽን አይተናል። እንዴት ማባዛት፣ ማካፈል፣ መቀነስ፣ መደመር እንደምንችል ማወቅ አለባችሁ። ምክንያቱም አሁን ሎንግ ዲቪዥን ቴረም ላይ በሎንግ ዲቪዥን ነው q of x and there is q of x and r of x unique q of x and r of x እንዳልነው ማለት ነው። ዘን ሪሜይንደር ቴረም አለ ያየነው፣ በሱ የሚሰራ አለ። ጥያቄዎች ሲሰጧችሁ እንዴት እንደምትሰሩ አይተናል። ሪሜይንደር ቴረም ምንድነው? f of c always ሪሜይንደር ነው ብሎ እንትን የሚለው ለምሳሌ 0 ላይ መጣ ይችላል። ፋክተር ቴረም f of c equals to 0 ነው።
ሪሜንደር ቴረም ደግሞ ምንድነው? ኤፍ ኦፍ ሲ 0ም ሊሆን ይችላል፣ 4ም ሊሆን ይችላል፣ 10ም ሊሆን ይችላል። ኤኒ ማለት ማንኛውም ነገር መሆን ይችላል። ሪሜንደር ቴረም በዛ ነው እንትን የሚሉት። ይሄ ግን የሚሆነው ምንድነው? ዘ ዲቫይዘር ሹድ ቢ ሊኒየር መሆን አለበት ማለት ነው። በቀጣይ 2.4 እናያለን ማለት ነው። ስለዚህ በደንብ ፕራክቲስ አድርጉ። ፕራክቲስ ማድረግ ይጠይቃል። ፕራክቲስ ካደረጋችሁት እየገባችሁ ይሄዳል። ስለዚህ እንደዛ አድርጋችሁ መስራት ይቻላል ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግና አትርሱ። መልካም ጊዜ